ክብራትና ክብራን ወገኖቼ እንኳን ለአዲሱ አመት ለ2011 በሰላም አደረሳችሁ። ይህ አዲስ አመት ብቻ ሳይሆን ተስፋ እናረጋው የአዲስ ዘመን መጀመሪያ ነው ብለን ነው። ኢትዮጵያ ህዝብ እስከዛሬ ድረስ ከነበረበት መከራና ስቃይ ወጥቶ በሰላም የሰላም አየር እየተነፈሰ የወደፊት ዕጣ ፈንታውን በጋራ የሚወስንበት ነጻ ሆኖ የሚኖርበት መብቱ የተከበረበት ዜጎች ሁሉ በእኩልነት የሚኖሩበት አገር እንዲኖር የመጀመሪያውን እርምጃ በተቀናጀ መልክ ሁሉም የፖለቲካ ኃይሎች በመንግስት አካባቢ ያሉትም ሆነ ከዛ ውጭ ያሉት እንድ መላው ህዝብ ተባብሮ ይሄንን አዲስ ዘመን በጥሩ መሰረት ላይ ለማኖር በከፍተኛ ጉልበትና በከፍተኛ ወኔ የምንሰራበት ጊዜ ነው። እኛ እንደ ድርጅት ለዚህ የተዘጋጀን ነው። ይሄንን ነው የምናደርገው ብለን ነው ያሰብነው። ኢትዮጵያ የመጣ ነውም ለዚህ ነው። በጣም ብዙ ስራ ነው ከፊታችን ያለው። በጣም ትግስት የሚጠይቅ ስራ ነው። በጣም ከፍተኛ ብልሃት፣ አርቆ አስተዋይነት፣ የዛሬን ብቻ ሳይሆን የወደፊቱን እያየን ለልጅ ልጆቻችን የሚሆን ስርዓት እንዴት እንፈጥራለን ብለን እየተመካከርን የምንሄድበት ጊዜ ነው። ይሄ የዛሬ አዲስ አመት የፈጠረልን የደስታ ስሜት አክብረን ቶሎ እንደጨረስን ወደዚህ ስራ ውስጥ ነው ሁላችንም በጋራ መግባት ያለብን። በተቀየረ መንፈስ ይሄንን ያገኘነውን እድል ከዚህ በፊት እንደነበሩት እና እንዳመከናቸው እድሎች እንዳይመክን ተጠንቅቀን ለሁላችንም የምትሆን ሁላችንንም እንደ ልጆቿ በእኩልነት አቅፋ የምትይዝ እውነተኛ ዴሞክራሲያዊ ሀገር ለመገንባት የሚደረገውን ሂደት ሁላችንም እንድንተባበር ልዩነቶችን ቢኖሩ በውይይት በቀና መንፈስ ምንፈታበት እንደኛ አይነት ደሃገር ብዙ ችግሮች ይገጥማሉ። ብዙ ችግሮችን በአንድ ጊዜ ላናልፋቸው እንችላለን። ሁሉንም በአንዴ መፍታት አለብን ብለን ማሰብ የለብንም። በርቀት እስካየን ድረስ ደረጃ በደረጃ ይሄድን መፍታት ማንችለው የሀገራችን ችግር የለም ብለን ነው ምናምነው። እና ማህበረሰቡ በአጠቃላይ የፖለቲካ ኃይሎች በተለይ ለዚህ ቆርጠውና ተዘጋጅተው እንዲሰሩ ነው ጥሪያችንን እናቀርበው። የዛሬን በዓል ግን በዚህ አዲስ መንፈስ ሁላችንም እንድናከብረውና መጪው አመት በርግጥም ምርታማ የሆነ ስራ መንሰራበት አመት እንዲያረግልን ምኞቴን በዚህ አጋጣሚ ይገልጻሉ። መልካም አዲስ አመት። ለኢትዮጵያ ወገኖቼ በአገር ውስጥ ላላችሁ በሙሉ እንዲሁም ደግሞ በመላው ዓለም የተበተናችሁ ኢትዮጵያውያን እንኳን ለአዲሱ አመት ለ2011 አደረሳችሁ እላለሁ። ብዙ መባል የሚገባው ነገር ወንድሜ ዶክተር ብርሃኑ ብሎታል። እኔ ለማስተላለፍ የምፈልገው መልእክት አዲሱን አመት የተሳካ ማድረግ የምንችለው በከፍተኛ ደረጃ ለእውነት ወገንተኝነትን በማስቀደም መተባበርን በማስቀደም ግለኝነትን ትተን ሁላችንም ባንድ ላይ እስካልሆነን ድረስ አንዱ ብቻውን የሚያልፍለት አንዱ ብቻውን የሚደላው አንዱ ብቻውን የሚመቸው አገር መፍጠር እንደማይቻል ተረድተን እርስ በርሳችን ተደጋግፈን መሄድ ያለብን ሁኔታ ተገንዝበን የምንጓዝበት አዲስ አመት ይሁን። ለዚህም ሁላችንም ቃል ኪዳን እንግባ ነው ማለት። በተለይ በዚህ አዲስ አመት የምንገባው ቃል ኪዳን የመጪዎቹን አመታት ሰራችንን የሚጠቁም ወንኛው ቀደም እንደተናገርኩት በሞራል ጥያቄ ላይ ጠንካራ የሆነ አቋም የምንይዝበት ነው። ውሸትን፣ ስግብግብነትን፣ አድሎን፣ መድሎን እነዚህን ሁሉ እያንዳንዱ ዜጋ በመጽሐፍ ለወደፊቱ ማንኛውም አይነት
ችግሮቻችን መፍቻ መሰረቶች ሊያደርጋቸው የሚገባ ነው የሚል እምነት ነው ያለኝ። እኛ በበኩላችን እንደ ፖለቲካ ድርጅት ድርጅታችን የሚመሰረትባቸው የሞራል ሴቶች አሁን ገለጽኳቸው ናቸው። እነዚህን በምንም አይነት ሁኔታ የማናጥፍ መሆኑን ቃል የምንገባበት አመት ነው። ቀኑ የደስታ የፍቅር ይሁንላችሁ ላለሁ። በዛሬው ዕለት እንደ አንደኛው የአርበኞች ግንቦት ሰባት አባል ከአዲስ አበባ ከተማ አዲስ አመትን አስመልክቶ የደስታ መግለጫ ለኢትዮጵያ ሕዝብ በውጭም በሀገር ውስጥም ላለው ማስተላለፍ በመቻሌ በጣም ደስተኛ ነኝ። ባለፉት ሁለት ቀናት አርበኞች ግንቦት ሰባትን ለመቀበል በአዲስ አበባ ከተማ ያየነው ደማቅ አቀባበል ከልብ አርክቶናል። ከፍተኛ ምስጋናዬን ማቅረብ ፈልጋለሁ። 2011 ዓመተ ምህረት አዲስ አመት ነው። በዚህ አዲስ አመት ዋዜማ በአርበኞች ግንቦት ሰባት ስም እንደ አንድ አባል መልካም አዲስ አመት ለሁሉም ኢትዮጵያዊ እመኛለሁ። የአመት የሰላም የደስታና ብዙ ስራዎች የምንሰራበት የወደፊት ኢትዮጵያን የፖለቲካ ሁኔታ የምንቀርጽበት አመት እንደሚሆን እርግጠኛ ነኝ። ለዚህም ማህበረሰቡ እንደሚሳተፍ እተማመናለሁ። አርበኞች ግንቦት ሰባት በቀጣዮቹ ቀናትና ሳምንታት በተለያዩ የክልል ከተማዎች ከህዝቡ ጋር የመጀመሪያ ግንኙነት ያደርጋል። በእነኚህ ህዝባዊ ስብሰባዎች ላይ አርበኞች ግንቦት ሰባት የቆመለትን አላማ እና በተለይም ደግሞ የመጀመሪያ ደረጃ አድርጎ የሚንቀሳቀሰው በኢትዮጵያ ውስጥ የተጀመረውን የለውጥ እንቅስቃሴ የማስቀጠልና ወደፊት ስር ሰዶ እንዲሄድ ለኢትዮጵያም መጪው ጊዜ የተስፋ እና ጥሩ የፖለቲካ የዲሞክራሲ አትሞስፌር የሚሰፍንበት ሁኔታ እንዲሆን የራሱን አስተዋጽኦ የሚያበረክቱበት አመት መሆኑን ከህዝብ ጋር ውይይት ያደርጋል። በዚህ አጋጣሚ ሁሉንም ኢትዮጵያዊ እንኳን ደስ አለን። በመጣታችን በጣም ደስተኞች ነን። ይህ አዲስ አመት ብሩህ ተስፋ ይዞ እንደሚመጣ እርግጠኞች ነን። ከማህበረሰባችን ጋር በአንድነት ቆመን የኢትዮጵያን ወደፊት ሁኔታ እናስተካክላለን የሚል እምነት አለኝ። ለተሰጠኝ ድል በጣም አመሰግናለሁ።